ማናሽ እንዴ እንደነሽ ሰላም ነው ወይ አልহামዱሊላ ማናችሁ አልহামዱሊላ አናን ማጣሽ እንዴ ማጣው ሹፌ አማን ነው አይደል ወቀጠራችን አልহামዱሊላ አው ያው ዝናብ ስለነበረ ትንሽ አረፈደ አው ዝናቡም ይሄማ አፈኖ ነው ያረፈደው አው ና መሐመድ ና ወዳ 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 እንዴ ያው ልሽ አሁን ያው ማዳበሪያና በእንት ነው አርጎ ያው ሽፌ ያው እንግዲህ እኔ ያው ታቀኛለህ ሃናን አህመድ ባላለሁ በቃሉ ወረዳ የሰብል ማት ባለሙያ ነኝ አሁን እዚህ የመጣሁት የጤፍ በመስመር አዘራርና የማዳበሪያ አጠቃቀም እንዴት ነው የሚለው ነገር አንተ ማሳ ላይ እንድናሳይ ተሞክሮውን ለሌሎች እንድናሰፋ ፈልጌ ነው እና ይሄንን ተግባር ለማከናወን አሁን መጀመሪያ አንተ ፈቃደኛ መሆንህን መጠየቅ አለብኝ አዎ አሁን ፈቃደኛ ሃናን እኔ ይሄንን የመማሪያ አንተም ሆኑን መማሪያም ሳይሆን ምርት ማገኛ ነው እና ያው እንደመጣሽ በጣም ጥሩ ነው ያው ይሄ በተግባር ማያቱ አርሶ አደሩ ከባር ነገር መስሎ ስለሚታየው ቲዮሪው ተግባሩን ደግሞ እንዴት እንደሚሰራም ማያቱ በጣም አማቂ ይሆናል እና ስለዚህ ጥሩ ነው ተመጣሽ አሁን ያው ዘር ልንጀምር ነው ማያትና አንቺም የሙያውን እንትን ተከታታይ ተሆኛለሽ ማለት ነው ናው ሁን ወደ ተግባሩ ልንገባ ነው ታያዋለሽ ማለት ነው እሺ ጥሩ ሽፌ ያው ዝግጅቱን እንትን ካልክ ጤፍ በመስመር ለመዝራት እንግዲህ ምን ምን እንደሚያስፈልገን ከእርሻ ዝግጅቱ ጀምሮ የሚያስፈልጉ ነገሮችና ቅድመ ዝግጅቱ ምን እንደሚመስል እናያለን ማለት ነው አው ይሄው እንደምንታዩ ቅድመ ሁኔታ እርሻ እንደጋግሞ ማረስ ይፈልጋል ከጠሮር ጀምሬ በየወራቶቹ ልጅነት አራት ጊዜ ታርሷል ይሄ ምንታዩ እርሻ አሁን አምስተኛ ለዘር ዝግጅት ቀርበናል ይሁን ለነዘራ ነው የተዘጋጀ ነው ዘሩንም አሁን ምርጥ ዘርና ማዳበሪያ ይዘን ቀርበናል አሳይሻለሁ ባላ አዙራቸው ማህመድ ብሮችን ይሁንልሽ ይሄ ዘርና ማዳበሪያ ነው ይሄ ያው ምርጥ ዘር ነው ይሄም ማዳበሪያ ነው አሁን ይሄ መሬቱ አለ አንድ ጥማር መሬት የተዘጋጀ እንት ነው ማለት ነው እና ያው ይሄ ምርጥ ዘር ነው ቁንጮ ይባላል ለሄክተር 5 ኪሎ ነው የሚያስፈልገው ለዚህ 1.55 ነው የሚፈልገው ለኔ አንድ ጥማር ስለሆነ ማለት ነው ማዳበሪያ 25 ኪሎ ነው ዳፕ ማለት ነው አሁን የሚያስፈልገው እና በዚህ ማማሰረት በየ 20 ሳንቲም ልዩነት እንዘራለን ማለት ነው እቺ የዘር መዝሪያ ናት እስከዛሬ ምንዘራው ባህላዊ አዘራር በእጅ ብተና ነበር እቺ ደግሞ ዘር እንዳይበዛ በቃ እንደዚህ አድርጎ በእንትን በዚህ ውስጥ ብን ብን በማድረግ ያው ዘርን ቆጥባ የተስተካከለ ዘር ለማብቀል የምትረዳ መስታሪያ ናት ማለት ነው ሃይላንድ ትባላለች እሺ ሽፌ እንዳልከው ያው ጤፉንም ዘር አዘጋጅተሃል ምርጥ ዘር ቁንጮ ጤፍ አዘጋጅተሃል ትክክል ነህ ለሄክታር የሚያስፈልገን የዘር መጠን ያው 5 ኪሎ ግራም ነው ያንተ ደግሞ ሩብ ሄክታር ስለሆነ 1.25 ኪሎ ግራም የጤፍ ዘር ያስፈልጋል ሃይላንዷንም አዘጋጅተሃል ጥሩ አድርገህ እቺ ሃይላንድ ደግሞ ያው በመስመር በመንዘራበት ጊዜ ዘርን መጥና ዘሩ እንዳይበዛብን ጥሩ የሆነ የችግኝ መጠን እንድናገኝ ታደርግልናለች ይሄን ጥሩ አስረድተኛል ሌላው የማዳበሪያ አጠቃቀማችን እንዴት እንደሆነ እስኪ የተወሰነሽ ነገር በለኝና ብንቀጥል ስራችን ጥቁር ማዳበሪያ ነው ያው ለሄክታር 101 ኩንታል ነው ለአንድ ሄክታር መሬት 1 ኩንታል ነው አሁን ለኔ ግን 25 ኪሎ ነው የምፈልገው ማለት ነው አሁን ያንን ከበንተን ውስጥ በሰንዘራ ለ10 ሜትር 5 ኮርኬ ነው የምናረገው ይሄን በማድረግ ማዳበሪያ ማለት ነው አይደል ይሄ ቆይ እኔ ነው የሚባለው ነው ማካ ድሮ ዳብ ነበር ምን ነው አሁን ግን ተቀይሯል እና ይሄ ነው ያው ለመጀመር ለዘር የሚውለውም ይሄ ነው ያው አሁን ይሄን በ10 ሜትር 5 ኮርኪ በየሻለሁኝ 5 ኮርኪ ግን የግዴታ ማዳረስ መቻል አለብን በኮርኪ እንትን 4 ግራም ነው የሚይዘው ይሄ በዚህ እንትን ያው በግዴታ ከዛ አንጠባጥቦ ያችን 10 5ቷ ኮርኪ 10 ሜትሯን መሸፈን እንዳለባን በጃችን መመጠን መቻል አዎ በጃችን መጠነን ነው የምንሰራው ጤፍ ከሆነ ጤፉን ደግሞ በዝግ ያው እንዲህ በማድረግ ይዘራል አሁን አሳይሻለሁ በቃ እሺ ሽፌ እንዳልከው ልክ ነህ ማዳበሪያ አጠቃቀማችን ያው ለአንድ ሄክታር 1 ኩንታል ማዳበሪያ ነው የምንጠቀመው ያንተ ደግሞ ይሄ መሬትህ ሩብ ሄክታር ነው ያ ማለት 25 ኪሎ ግራም ነው የምንጠቀመው ትክክል ነህ ለአንዷ ለ10 ሜትር 5 ኮርኪ ነው የምንጠቀመው ስለዚህ እቺ ቆርኪ 4 ግራም ነው የምትይዘው አንተም ገልጸሃል ይሄን ደሞኛ በጃችን መጥነን ያ ያንዷ ቆርኪ መጠን
በጃችን በመዳፋችን ምን ያክል ነው የሚለው በተለምዶ ብንለምደው የተሻለ ነው። ምክንያቱም በቆርኪ ዛጋ ከምንሳፍር ይልቅ በጃችን መጥነን ለአንዷ መስመር የሚያስፈልገን እኔ ማዳበሪያ መጠን ማወቅ መቻል አለብን ማለት ነው ስንዘራ። እሺ አሁን እንግዲህ ያው በእንትኑ ተግባብተናል። አሁን ደግሞ ተግባሩን በበለጠ እዚሁን እናሳይሻለን። መልኩ መልኩ ቃስ ይያልክ ቆይ አቁሞ መሐመድ ተ አንድ ጊዜ ላሳያት። ኦ ይሄ ያው ድግሩ የስፋት ማለት ነው 20 ሳንቲም ነው በዛ የተዘጋጀ ነው። አሁን ሲመጣ በዛ ላይ ተሄደ ማለት ነው። ይሄ ደግሞ 20 ሳንቲሙን ጠብቆ ነው የሚሄደው ማለት ነው። ይሄ እንደምንታዩ በቃ 20 ሳንቲም ነው። ያውልሽ ይሄ እጅ 15 ነው፣ ይሄ 5 20 ሳንቲም ነው። ያው ከመስመሩን አስተካክሎ መንዳት ነው። ለምን ገመድ ሲማጓ አንወጥርምኛ ያው በዚህ ነው የምንጠቀመው እና ያው በመስመር መካከለ 20 ሳንቲም እንዲጠብቅልን ነው የምናደርገው ማለት ነው። ስለዚህ ጤፍ በመስመር ለመዝራት የድግሩን ስፋት 20 ሳንቲም ይባል። በቃ 20 ሳንቲም ማድረግ ነው። አንተ መሐመድ ጅራፉን አንቺ ወደ ዳር ሁኚ። አንተ መሐመድ ማዳበር እንትኑን ዘሩን ያዝ፣ አብደ እንትኑን ማዳበሪያ ያዝ። አሁን ከዛ ያው እኔ መስመሩን እቀድላችኋለሁ። ሂድ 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 አንቺ ሂድ ሂድ በመዳፍ ያዝ ሂድ መልኩ ሂድ። አንተ ማዳበሪያው ውስጥ ለውስጥ ነው ባለ ዘሩ ጥግ ጥጉን ሂድ ባል። ለፍጥነት ቆርኪ ከምንጠቀም ይልቅ የአምስቷን ቆርኪ ልክ አውቀን በመዳፋችን ብንዘራ የተሻለ ስለሆነ 2 3 4 5 የአምስት ቆርኪ ሂሳብ ሁሉ አምስት ቆርኪ ማለት እነዚህ ናቸው። እነዚህ ለአስር ሜትር መሄድ አለብን። ያው እንደዚህ እያደረግን እንሄዳለን ማለት ነው 10 ሜትር ድረስ። ሄድ ሄድ ላዘራሩ እንደዚህ ቆይ እኔ ላሳይ ከየው አንድ ጊዜ ላሳይ እንደዚህ ታይሆን በእንደዚህ አረግና አዘራሩ በቃ በዚህ ከንፈር ከንፈሩ እንዲያረጉ መህር ብቻ ነው እና ክብደቱ የሌለው አሰራር ማለት ነው። ጠጋ ጠጋ ወደዛ ጠጋ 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 ወደዛ አሁን እንደዛ እንደምታየው ማዳበሪያው ውስጡን ነው። ይሄኛው ደግሞ በከንፈሩ ላይ እንደዚህ እየተደረገ ያው ጥግ ጥጉን የሚሄድ የዘር አይነት ማለት ነው። ይሄ ነው አዘራሩ፣ ከይሄ የተለየ አይደለም። እንደምታየው ይሄው ማዳበሪያው ውስጡን ከንፈሩ ነው የሚሄደው። ጤፉ ግን በጥግ በጥጉ እንዲህ እንዲህ በማድረግ ያው እንደዚህ ያደረግ ነው ምን ዘራው ማለት ነው። የመጨረሻ ቀላል ነው፣ ክብደትም የለውም። አመልኩ ግባ በለው ግባ። አዎ ዘመዴ ቧ አድርገው መስመሩን በጣም እንዳንተን እንዳትል። ሀያ ባለማዳበሪያ ግባ ተከተል። እንግዲህ ያው እንደምታየው መስመር አይታለፍም። ያው ይሄ 20 ሳንቲምን ይጠብቃል ብለናል ድግሩ። ያው በእንደዚህ ከያደረግ አሁን ሁለተኛው መስመር ላይ እየዘራን ነው ማለት ነው። ያው እንደዚህ መጀመሪያ የዘራነውን እያለበስን ሁለተኛ ግ ያው በየዞርን በቁጥር እያዘራን ነው የምንሄደው ማለት ነው። ያው ይሄን ይመስላል። እንደዚህ ነው ያን እያለበስን አሁን ዳግመኛ ስንዞርም ደግሞ ይሄ ይለብሳል ማለት ነው። ያው በየሃሊነት ነው አዘራሩ።
ጥሩ ነው በቃ ሽፌ አዎ ጥሩ አርጋል ያው በጭቃም ስለሆነ መዘራት ያለበት ጤፍ አዎ በርጥብ ነው የሚዘራው በዝናብ ነው በጣም ጥሩ የሆነ የጤፍ አዘራር ዘዴ ነው ያሳየህ ለሌሎች አርሶ አደሮች አስተማሪ የሆነ ነገር ነው ያየነው አንተም ሞዴል አርሶ አደር ነህ ከዚህ በተጨማሪ ግን ሽፌ አሁን ጤፍ በመስመር መዝራት ለምን እንደሚጠቅማን እቺን ብቻ ግለጽልኝና ዘራችሁን ተቀጥላላችሁ ማለት ነውና አው ተቀመታው አንደኛ ዘርን ይቆጥባል ሁለተኛ ለማንኛውም ነገር አመች ነው ምርትም የተሻሻለ አሰራር ስለሆነ እጥፍ ይጨምራል ድሮ ተነበረው ጋር ስታነጣጥሪው ድሮ በብተና ምን ዘራው ከ30 እስከ 40 ኪሎ ነበር አንድ ሄክታር መሬት አሁን ግን በ5 ኪሎ ነው የሚዛረሰው ሁለተኛ ለተባይ ማሰሳ ሆነ ለማንኛውም ክትትል አመች ነው የምርት ጭማሪውም በጣም የተሻሻለ አሰራር ስለሆነ በዛው ልክ ነው እና ይሄን ስለማምንበት ጥሩ ሽፌ አሁን ጤፍ በመስመር መዝራት ተቀመታውን በጥሩ አርገህ ገልጸሃል ከዚህ በተጨማሪ ግን አሁን በመስመር በመንዘራበት ጊዜ መደረግ ያለባቸው ጥንቃቄዎች ምንድናቸው እስኪ እሺ ያው በጠየቅሽው መሰረት አንደኛ እርሻውን በደንብ አለስልሶ አራት ጊዜ መታረስ እንዳለበት ነው ሁለተኛ ያው አለስልሶ ሲያበቃ ማዳበሪያውን መጨመር ነው ምርጥ ዘር ማቅረብ ነው እንደገና ከዛ ደግሞ 20 ሳንቲሙን ጠብቆ መስመሩን መዝራት ነው ለማንኛውም ነገር አመቺ ሁኔታ ይፈጥርለታል ማለት ነው ይሄ ነው አና እሺ ሽፌ ጥሩ መደረግ ያለባቸው ጥንቃቄዎች እንዳልከው የጤፍ ማሳ በደንብ መለስለስ መቻል አለበት እንደገና የዘርና የማዳበሪያ መጠን ጥንቃቄ ሊደረግ ይገባል በደንብ መመጠን መቻል አለበት መብዛትም ማነስም ስለሌለበት እንደገና ቢቲ በመስመሮቹ መካከል ያለው ስፋት 20 ሴንቲሜትሯን የድግሯ ስፋት መመጠን መቻል አለብን ጥሩ ነው ጥሩ አርገህ ገልጸህልኛል አንተም ከዚህ በተጨማሪ ግን ለሌሎች አርሶ አደሮች ማስተላለፍ የምትፈልገው መልእክት ካለ ያው ማስተላለፍ የምፈልገው እኔ ጤፍ በመስመር መዝራት ከባድ መስሎ ይታየዋል አርሶ አደሩ ጤፍ በመስመር መዝራት ከባድ አይደለም ቀላል ነው ያው እርግጥ ሶስት ሰዎችን ይፈልጋል አንድ እርፊያሽ አንድ ማዳበሪያ ሚይዝ አንደኛው ዘሪያሽ ሶስት ሰው የግድ ይላል ያንን ግን ተነፋፍለን ቢሆን መወጣት የግድ ይለናል ለምን ተጥቅማ አቋያ ለማለት ማለት ነው እንደገና ክትትል አድርጎ የተባይና የእንትን የሚከሰት ከሆነ ለባለሙያ አብክሮ ማሳወቅና ክትትሉ እንትን ማለት ነው የሚፈልገው ሌላ ነገር ምንም ከዚህ እንትን የለም ያው መተሽ ማሳያ ድረስ አስተራሪና ተሞክሮዬንም ስላየሽልኝ በጣም አመሰግናለሁ ያው ለሌሎችም አርሶ አደሮች ተሞክሮዬን እንደምታስፋፊ ተስፋ አረጋለሁ እሺ ስለተከታተላችሁ አመሰግናለሁ ጤፍ በመስመር በመንዘራበት ጊዜ ያው መደረግ ያለባቸው ነገሮች የመጀመሪያው የጤፍ ማሳ በደንብ መለስለስ ስላለበት እስከ አራት ጊዜ ድረስ ተደጋግሞ መታረስ መቻል አለበት ቀጥሎ የዘር መጠናችንን በአግባቡ መጠቀም አለብን የማዳበሪያ መጠን በትክክል ለሄክታር መጠቀም ያለብን የማዳበሪያ መጠን መጥነን መጠቀም መቻል አለብን እና የመስመሮቹ በመስመሮቹ መካከለ ያለው ርቀት 20 ሴንቲሜትሩን የድግራችንን ስፋት አስተካክለን እሱ መጠቀም መቻል አለብን ማለት ነው ጤፍ በመስመር በመንዘራበት ጊዜ ያለኝ ይሄው ነው ስለተከታተላችሁ አመሰግናለሁ